ጤና ይስጥልን እንደምናመሻችሁ ተመልካቾቻችን ከጎ ቴሌቪዥን የምሽቱ ጎዜናዎች ወደ እናንተ የሚቀርቡበት ሰዓት ደርሷል። ዜናውን ወደ እናንተ በማድረስ እኔ መቅደስ ጌቱ አብራችሁም ቆይ ይሆናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁም ቆዩ። የኢትዮጵያ አየር መንገድ ለእስልምና እምነት ተከታዮች የአፍጥር መርሃ ግብር በስካይላይት ሆቴል በትናንትናው ዕለት አካሂዷል። በአፍጥር ስነ ስርዓቱ ላይም የአየር መንገዱ ዋና ስራ አስፈጻሚ አቶ መስፈን ጣሰው፣ የኢትዮጵያ የገንዘብ ሚኒስትሩ አቶ አህመድ ሽዴ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋና የዲፕሎማቲክ ማህበረሰቡ ተገኝተዋል። አቤኒዘር ወርቁ ተጨማሪ አለው። የኢትዮጵያ አየር መንገድ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፈን ጣሰው፣ የገንዘብ ሚኒስትሩ አቶ አህመድ ሽዴ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ፣ የዲፕሎማቲክ ማህበረሰብና ልዩ ልዩ ጥሪ የተደረገላቸው የእምነቱ ተከታዮች በተገኙበት የአፍጥር መርሃ ግብር አድርጓል። አየር መንገዱ ባዘጋጀው መርሃ ግብር ላይ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፈን ጣሰው የኢትዮጵያ አየር መንገድ ለእስልምና እምነት ተከታይ ደንበኞቹ ምቹ አገልግሎት ለመስጠት እየሰራ መሆኑን አንስተዋል። ክቡራትና ክቡራን፣ የኢትዮጵያ አየር መንገድ በእስልምና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጣቸውን የሐጅና ኡምራ ጉዞዎች ከእስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር ለዓመታት ለውድ ደንበኞቹ ሲያቀርብ ቆይቷል። የክቡራን ደንበኞቹን ምቾት ለመጠበቅ ከተለያዩ ባለድርሻ አካላት ጋር በመስራት የሚሰጣቸውን አገልግሎቶች በየዓመቱ ለማሻሻልና ለማስፋፋትም ችሏል። የዘንድሮ የረመዳን ጾም ከክርስትና እምነት ተከታዮች የአብይ ጾም ጋር በአንድ ወቅት መሆኑ ኢትዮጵያዊ አንድነታችንንና መተሳሰባችንን ጎልቶ እንዲታይ ልዩ መድረክ ፈጥሯል ብለዋል። ይህ ወር ወዳጅ ዘመድን በማቀራረብ መተሳሰብን፣ ፍቅርንና አንድነትን የሚያጎላ ወር ነው። የዚህ ወር በክርስትና እምነት ተከታዮች ዘንድ በጾም በጸሎት የሚከበረው የአብይ ጾም ጋር በአንድ ወቅት መሆኑ ለሀገርና ሕዝባችን በጋራ ጸሎት እንድናደርግ ኢትዮጵያዊ አንድነታችንና መተሳሰባችንን ጎልቶ እንዲታይ ልዩ መድረክ ፈጥሯል። የአየር መንገዱ ስራ አስፈጻሚ ያከለውም አየር መንገዱ ለሐጂና ኡምራ ተጓዥ ደንበኞቹ አገልግሎቶቹን የላቀ ደረጃ ለማድረስ እየሰራ መሆኑን ተናግረዋል። አየር መንገዳችን ለሐጅና ኡምራ ተጓዦች የሚሰጠውን አገልግሎት ወደ ላቀም ደረጃ እያሰፋና እያሳደገ ይቀጥላል። በመጨረሻም መልካም የኢፍጣር ጊዜ እንዲሆንላችሁ እየተመኘው ቀሪው የጾም ጊዜ የፍቅርና አንድነት እንዲሆንልን መልካም ምኞቴን እገልጻለሁ። ረመዳን ሙባረክ። አመሰግናለሁ። ሌላው በመርሃ ግብሩ ላይ ንግግር ያደረጉት የእስልምና እምነት ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ የረመዳን ጾምን ስንጾም በጦርነትና በድርቅ ከቀያቸው የተፈናቀሉ ወገኖቻችንን በማሰብ ሊሆን ይገባል ብለዋል። ስንደሰት ሌሎች ወገኖቻችን ደግሞ ከቤት ንብረታቸው ተፈናቅሎ በዚህ ተቃራኒ ስቃይ ውስጥ ይገኛሉ። ሌላው በሰው ሰራሽ በጦርነት ሌላው ደግሞ በረሃብ በድርቅ ተቸግሮ ይገኛሉ። የእኛን ደስታ ብቻ ማየት ሳይሆን የእነሱንም ሀዘን ተካፋይ እንድንሆን በዚህ አጋጣሚ አደራ ለማለት ወዳለሁ። በተረፈ ሀገራችን አላህ ይጠብቅልን፣ ሀገራችን ሰላም አላህ አርግልን። ሁሌ በሰላም በደስታ በፍቅር የምንገናኝ አላህ አርጋን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በአፍጥር መርሃ ግብሩ ላይ ያነጋገርናቸው የእምነቱ ተከታዮች እንዲህ ሰብሰብ ብለው ማክበራቸው ልዩ ደስታ እንደፈጠረባቸው ገልጸዋል። በጣም ደስ ይላል። ከተለያዩ ተቋማት ነው፣ እኛ ብቻ ሳንሆን ከተለያዩ ተቋማት ነው የሚመጡት። ያው መሰብሰብ እንዲሁም ደግሞ ጊዜው አሁን የዱአ የሚያስፈልግበት ጊዜ እንደመሆኑ መጠን ሁላችንም ተሰብስበን በጋራ ዱአ አርገን አፍጥረን ደስ ይላል። አጠቃላይ ደስ የሚል ነገር ነው። ኢፍጣር በጣም ደስ ይላል። ኖርማሊ ቤትም ሲሆን ደስ ይላል። እንደዚህ አይነት ደግሞ ተለቅ ያለ ዝግጅት ሲኖር የበለጠ ልዩ ስሜት ይኖረዋል። እንግዲህ እንዳያሻቸው ትላልቅ የባለስልጣናት እና እንዲሁም የመጅሊስ አካላት ነበሩ። በዛ ምክንያት ብዙ ጥሩ መልእክቶች ተላልፈዋል። የአየር መንገዱ እየሰጠ ያለው ደግሞ አገልግሎት በጣም ሰፊ ተደራሽነት እየሰጠ ለሙስሊሙ ማህበረሰብ ትልቅ አስተዋጽኦ እያበረከተ ያለ አየር መንገድ ነው።
እና እሱን ትስስር ያጠነክራል ከሙስሊሙ ማህበረሰብ ጋር ያለውን ትስስር ሶ በጣም ደስ የሚል ፊሊንግ አለው በጣም ደስ ይላል እኛ እንደ ሙስሊም በጣም ደስ ይላል አየር መንገዱ ያው የሚያዘጋጀውም ለኛ ብሎ ነው ስለዚህ ይሄን ፕሮግራም ሲያዘጋጅልን ብቻችንም አይደለም እዚህ ውስጥ ያው ዲፕሎማቶች አሉ የመንግስት ኃላፊዎች አሉ የመጅሊስ ተወካዮችም አሉ የተለያዩ ባለስልጣኖች አሉ ስለዚህ ከነሱ ጋር ሆነን አብረን ስናሳልፍ በጣም ደስ ይለናል የክብር ስለሰጠን በጣም ደስተኞች ነን በርግጥ ያው ትልቁ ነገር ደስታ ነው የሚሰጠው ከዛ ከተሎ ደግሞ ያው እንዴት አብሮ ማፍተር እንዳለብን ያው ያለውን ደስታ አብሮ መካፈል ነው ትልቁ አላማው እና በዚህ ቅዱስ ወር ትልቅ አጋጣሚ ነው ቢሆንም ማምነውና የተለያዩ ሰዎች ነው የተገናኙት እዚህ በየዓለሙ ከየዓለሙ ማለት ነውና በጣም ደስ የሚል ነው እንዲሁም ህዝበ ሙስሊሙ ይሄን ጾም ሲጾም ፈጣሪውን በመለመንና የተሸገሩ ወገኖችን በመርዳት ሊሆን ይገባል ብለዋል በዚህ ጾም ላይ ያው በደንብ በርትተን ዱአ እንድናደርግ ነው የዱአ ወቅት ነው የምህረት ወቅት ነው ይሄ እንደዚህ ዝም ብለን እናሳልፈው ወቅት አይደለም እና ይሄን ጊዜ ማግኘት ከባድ ነው የሚቀጥለው ረመዳን ድረስ ለማናቅ ያለን ነገር በጥንቃቄ ሰዎችን በመርዳት በመተዛዘን አላህ በሚወደው ነገሮች ማድረጉ خير ነውና ሁላችንም በخير ነገር እንሳተፍላለን እንደሚታወቀው ያ ረመዳን ወር ነፍሳችንን ወደ ፈጣሪያችን ምንመለስበት ወር ነው ስለዚህ ህዝበ ሙስሊሙ ያ በጾም በጸሎት እንዲሁም ደግሞ ለሊት ተራዊህን በመስገድ ተሐጁድ ሌሎች ኢባዳዎችን በማድረግ ጥሩ ተግባራቶችን መልካም ነገራቶችን በማድረግ ለምስኪኖች በመሰደቅ የተለያዩ خير ስራዎችን በመስራት ማሳለፍ ይኖርበታል ይሄ ይታወቃል ሁሉ ሙስሊም ደግሞ እዚህ ላይ የተሽከራደም እንደሚገኝ ነው የሚሰማል እና በእንደዚህ አይነት መልኩ ነው የሚታለፈው ማለት ነው ያው ጾም ደምሆኑ ከምግብና ከመጠጥ መቆጠብ ብቻ ሳይሆን ከሌሎች አላስፈላጊ ነገሮች ታራም ነገሮች ተቆጥቦ ሰው ያው ፈጣሪ በሚያዘው መሰረት ማሳለፍ አለበት ሌላው ችግረኛ ወገንም እያሰበ በተለይ በፍጡር ሰዓት በጣም ማፍጠሪያ የሚያጡ ሰዎች አሉ ስለዚህ እነሱንም በማሰብ አብሮ መፍጠር እና ማስፈጠር ነው ያው በርግጥ ይሄ አንዱ ከአምስቱ ፒላሮች ወይንም ደግሞ አርካን ኢስላም ከሚባሉ አምስቱ አንዱ ነው ጾም ስለዚህ ማንኛውም ሙስሊም ሙስሊም እንዲባል መጾም አለበት ስለዚህ በጾም ወቅት ደግሞ ይቅር ማባባል አንዱ ነው ሁለተኛ ደግሞ ደሃ በጣም የተቸገሩ ሰዎችን መድረስ አለብን በተለያየ መልኩ በተለይም አቅም ለላ ያላችሁ ሰዎች ለደሃዎቹ ዘካ በሚባል መልኩ ማለት ነው ዘካ በመስጠት ሁሉም በየአቅሙ ኮንትሪቢዩት ማድረግ አለበት ነው እና ይሄ ወር መጾም ብቻ ሳይሆን የሚያስተምረን በዛው ልክ ደግሞ መስጠት ማንም ሰው መስጠት እንዳለ እንደ ግዴታው ነው የሚቆጠረው እንዲሙ አየር መንገዱ የረመዳን ጾምን ከሰራተኞቹና ከህዝበ ሙስሊሙ ጋር በጋራ ማፍጠር የቆየ ባህሉ መሆኑን ተገልጿል። ያራዳ ክፍለ ከተማ አስተዳደር ፒያሳ አካባቢ ኖሮ ለነበሩ የልማት ተነሾች መተከ ቦታ መስጠቱን አስታወቀ። ክፍለ ከተማው በልማት ምክንያት ለተነሱ 136 የግል ይዞታ ለነበራቸው ነዋሪዎች መተከ ቦታ ሰጥቷል። ቅድስ ተፈሪ ዝርዝር አላት። የአዲስ አበባ ከተማ አስተዳደር ካቢኔ ባሳለፈው ውሳኔ መሰረት የመንገድ ኮሪደር ልማት ስራና የስማርት ሲቲ ግንባታ በከተማዋ እየተከናወነ መሆኑ ይታወቃል። ክፍለ ከተማው በልማት ምክንያት ለተነሱ 136 የግል ይዞታ ለነበራቸው ነዋሪዎች ምትክ መሬት ሰጥቷል። ለልማት ስራው በተለይም ፒያሳ አካባቢ ነዋሪ ለነበሩ በልማት ምክንያት ለተነሱ 136 የግል ይዞታ ለነበራቸው ነዋሪዎች በመሬት አስተዳደር የካሳ መምሪያ በ79/2014 መሰረት ከ75 እስከ 2017 ካሬ ድረስ እጣ እንዲያወጡ በማድረግ በለሚኮራ በጉለሌ የካሲቲዎች ላይ አስረክቧል። ያራዳ ክፍለ ከተማ የመሬት ልማት አስተዳደር ቅርንጫፍ ጽፈት ቤት ኃላፊ አቶ ወንደሰን ባንጃው እንዳሉት በዛሬው መርሃ ግብር ከፒያሳ ለተነሱ የልማት ተነሾች የቦታ እጣ ወጥቷል። ተነሾቹ የልማት ተሳታፊዎች ድጋፊዎች በመሆናቸው ምስጋና አቀረባዋል። በልማት ምክንያት የተነሱ ማንኛውም ነዋሪ የካሳ መመሪያው በሚፈቅደው መሰረት እንደሚስተናገዱ ተናግረዋል። ባራዳ ክፍለ ከተማ ባዶዋ ሙዚየም እስከ ቀበና ድረስ የመንገድ ኮሪደር ስራ ለ24 ሰዓት በመከናወን ላይ እንደሚገኝ የከተማው ኮሚሽን ቢሮ መረጃ ያመለክታል። ኢትዮጵያ የቲቪ በሽታ ለመክታት በርካታ ስራዎች እየተከናወኑ መሆኑን የኢትዮጵያ ጤና ሚኒስቴር አስታወቀ። የዓለም የቲቪ ቀን በኢትዮጵያ ለ27ኛ ጊዜ በርግጥም የቲቪ በሽታ ስርጭት መክታት እንችላለን በሚል መሪ ሐሳብ በአዲስ አበባ ከተማ በተለያዩ ዝግጅቶች ተከብሯል። ስማቸው ታፈረ ዝርዝር አለው። በኢትዮጵያ የቲቪ በሽታ
ለመግታት በርካታ ስራዎች እየተከናወኑ መሆኑን የጤና ሚኒስቴር አስተውቋል። በሚኒስትሩ የበሽታ መከላከልና መቆጣጠር ዋና ስራ አስፈጻሚ ዶክተር ህይወት ሰለሞን በአከባበሩ ላይ ባደረጉት ንግግር በኢትዮጵያ የቲቪ በሽታ ለመግታት በርካታ ስራዎች እየተተገበሩ መሆኑን አስረድተዋል። ይሁን እንጂ ቲቪ አሁንም የህብረተሰቡ ችግር በመሆኑ በሽታውን ለመግታት የሚደረገው ጥረት ባለድርሻ አካላት የሚተበቅባቸውን ኃላፊነት ሊወጡ ይገባልም ብለዋል። ኢትዮጵያ በሽታውን በከፍተኛ ደረጃ ከተሰራጨባቸው 30 የዓለም ሀገራት አንዷ መሆኗንም ጠቅሰዋል። ሚኒስትሩ እና አጋሮቹ ትኩረት ሰጥተው እየሰሩባቸው ከሚገኙ የጤና ፕሮግራሞች መካከል የቲቪ በሽታን መከላከልና መቆጣጠር አንዱ ነው ማለታቸው ከአዲስ አበባ ጤና ቢሮ ያገኘነው መረጃ ይጠቁማል። የዓለም የቲቪ ቀን በኢትዮጵያ ለ27ኛ ጊዜ በርግጥም የቲቪ በሽታ ስርጭትን መግታት እንችላለን በሚል መሪ ሐሳብ በአዲስ አበባ በተለያዩ ዝግጅቶች ተከብሯል። በፈረንጆቹ 2030 ቲቪን ጨምሮ የስጋዴና ሌሎች የሳምባ በሽታዎችን ለመግታት ይፋ የሆነ ሀገራዊ መሪ ቅድ ለማሳካት በቀጣይ 7 ዓመት በትኩረት እንደሚሰራም ገልጸዋል። የቅዱስ ስኬትም ባለድርሻ አካላትና አጋር ድርጅቶች ኃላፊነታቸውን እንዲወጡ ጥሪ አድርገዋል። ተመልካቾቻችን ለምሽቱ ያዝናቸው ዜናዎቻችን በቀጠሉ ይገኛሉ። በማስከተልም ከወጭ ወደ ያዝነው ዜናዎቻችንም እናልፍ ይሆናል። ሩሲያ በሞስኮ የሙዚቃ ዝግጅት 137 ሰዎችን ገድለዋል ባለቻቸው አራት ግለሰቦች ላይ ክስ መሰረተች። አራቱም ተጠርጣሮች በፖሊስ ታስረው ፍርድ ቤት ተቀረቡ በኋላ የሽብር ክስ ተመስርቶባቸዋል። መላኩ ደምሰው እንደሚከተል ያቀርባል። ባሳለፍነው አርብ መጋቢት 13 2016 ዓ.ም ምረት በሞስኮ የሙዚቃ ኮንሰርት ዝግጅት ላይ በተፈጸመው ጥቃት 137 ሰዎች መሞታቸው የሚታወስ ነው። ለዚህ ጥቃት እስላሚክ ስቴት ወይም IS ኃላፊነቱን ወስዶ ጥቃት አድራሾቹ ጥቃቱን ሲያደርሱ የሚያሳይ ምስል ለጥፏል። የሩሲያ ባለስልጣናት ምንም አይነት ማስረጃ ሳይቀርቡ ዩክሬን በዚህ ጥቃት ተሳታፊ ሆናለች ብለዋል። ዩክሬን በበኩሏ በጥቃቱ አለመሳተፏን ገልጻ ከዩክሬን የቀረበባትን ክስ አጣጥላለች። አራቱም ተጠርጣሪዎች ፍርድ ቤት ሲቀርቡ አካላዊ ጉዳት የሚታይባቸው ሲሆን የሁለቱ ተከሳሾች አይን ጠቅሮ የሚታይ እና የሌላኛው ተከሳሽ ጆሮ እንዲሁም አንገት በፕላስቲክ ተጠቅልሎ ነበር። አንዱ ተከሳሽ ደግሞ አንድ አይኑን ማጣቱን ሮይተርስ የዜና ወኪል ዘግቧል። በቴሌግራም ቻናል ላይ የወጣ የፍርድ ቤት መግለጫም ሁለቱ ተከሳሾች ጥፋተኛ መሆናቸውን አምነዋል ብሏል። በዚህ ጥቃት ክስ የተመሰረተባቸው እነዚህ አራት ግለሰቦች ጥቃቱ ከተፈጸመ ከአራት ሰዓታት በኋላ ነበር በቁጥጥር ስር የዋሉት። አራቱ ተጠርጣሪዎች ወደ አዳራሹ በመግባት ባደረሱት ጥቃት ያገኙት ሰው ላይ በዘፈቀደ በመተኮስ ከገደሏቸው 137 ሰዎች በተጨማሪ 140 ሰዎች ላይ ጉዳት አድርሰዋል። ባለስልጣናቱ እንደገለጹት በጠቅላላ 11 ሰዎች በቁጥጥር ስር መዋላቸውና አራቱ ተጠርጣሪዎች ወደ ዩክሬን ድንበር ሲያቀኑ ነው የተያዙት ተብሏል። ሩሲያ IS ለጥቃቱ ኃላፊነት ስለመውሰዱ እስካሁን ያለችው ነገር የለም። ይልቁንም በዚህ ጥቃት ዩክሬን ተሳታፊ ስለመሆኗን ጠቁመዋል እንጂ ፕሬዝዳንት ቭላድሚር ፑቲን ታጣቂዎቹ የተያዙት ወደ ዩክሬን ለማምለጥ ሲሞክሩ ነበር ብለዋል። ዩክሬን በጥቃቱ እጁ አለበት የተባለውን ክስ አስተባብላ የማይመስል ነገር ነው የሚል አስተያየትም ሰጥታለች። ይህን ጥቃት ከፈጸሙ ከሳምንታት ቀድሞ በሞስኮ የሚገኘው የአሜሪካ ኤምባሲ በመዲናዋ የሽብር ጥቃት ሊፈጽም እንደሚችል ማሳሰቢያ አውጥቶ እንደነበርም አይዘነጋም። ነገር ግን የሩሲያ መንግስት ይህን ማስጠንቀቂያ በወቅቱ በሩሲያ ምርጫ ጣልቃ ለመግባት የሚደረግ ፕሮፖጋንዳ ነው በማለት አጣጥሎታል። ከዚህ ጥቃት በኋላ አሜሪካ ይህን ጥቃት ያደረሰው IS ስለመሆኑ ምንም ጥርጣሬ የለኝም ብላለች። IS ሩሲያን ኢላማ ያደረገ ጥቃት ሲፈጸም ይህ የመጀመሪያም አይደለም። እንደ አውሮፓውያኑ አቆጣጠር 2015 ላይ ከግብጽ ወደ ሩሲያ በሚበራው አውሮፕላን ላይ ቦምብ ጠምዶ አብዛኞቹን የሩሲያ ዜጎች የሆኑ ሰዎችንም ገሏል። እንደ አውሮፓውያኑ አቆጣጠር 2017 ላይ ደግሞ IS በሩሲያዋ ሴንት ከተማ ባቡር ጣቢያ ላይ የቦምብ ጥቃት ፈጽሞ 15 ሰዎች መገደላቸውም አይዘነጋም። የደህንነት ተንታኞች እንደሚሉት ከሆነ ደግሞ
አይኤስ ሩሲያን ኢላማ አድርጎ ከያዘባቸው ምክንያቶች ዋነኛ በሶሪያ በነበራት ተሳትፎ ነው ይላሉ። ሩሲያ ከአይኤስ ጋር ሲዋጉ የቆዩት የበሽር አልአሳድ አስተዳደርን ለመጠቅለል ድጋፍ አድርጋለች፣ እንዲሁም አይኤስ ከሶሪያ እንዲወጣ ትልቅ ወታደራዊ ሚና ትጫወታለች ሲል ሮይተርስ ዘግቧል። ህንዳዊ ጎልማሳ ለእናቱ ያልተለመደ ስጦታ በርክቷል። ለእናት ምንም ሊሰሰትላት አይገባም በማለት በራሱ ቆዳ የተሰራ ጫማ በመስጠት ፍቅሩን አሳይቷል። ይህ በእንባ የታጀበው ስጦታ የብዙ መገናኛ ብዙሃንን ትኩረት ስቧል። እሌኒ ዘሪሁን ተጨማሪ አላት። የህንድ ማዲያ ፕራዴሽ ግዛት ነዋሪው ሩናክ ጉርጃር በሀገሪቱ መገናኛ ብዙሃን ዳግም ተቆጣጥሯል። ሩናክ እንደቀድሞ በከባድ ወንጀሎች አይደለም የሚደውን ትኩረት የሳበው፣ ለእናቱ በሰጠው ስጦታ እንጂ። ኡጃይን በተባለሽ ከተማ ነዋሪ የሆነው ሩናክ ጉርጃር በራሱ ቆዳ የተሰራ ነጠላ ጫማ ነው ለእናቱ ስጦታ በመልክ ያበረከተው። ወንጀል ሰርቶ ለማምለጥ ሲሞክር በፖሊስ እግሩን በጥይት ተመቶ የነበረው ጎልማሳ በማረሚያ ቤት ቆይቶ ስለእናቱ አብዝቶ ያስብ እንደነበር ያስታውሳል። በሂንዱ እምነት ራማ የተሰኘውን አማልክት የተመለከቱ ጽሑፎችን ማንበቡም ተጽዕኖ እንዳሳደረበት ይናገራል። ሎርድ ራማ ለእናቶች ከቆዳችን የሚሰሩ ነጠላ ጫማዎችን መስጠታቸው ያንስባቸዋል እንጂ አይበዛባቸውም ይል ነበር። ይህ ነገር ሁሌም በአእምሮዬ ሲመላለስ እኔም ለእናቴ ይህን ስጦታ ለመስጠት ወሰንኩኝ ሲል ለኒውስ 18 ተናግሯል። በአደገኛ ወንጀሎች ተሳትፎ የሚታወቀው ሩናክ ጉርጃር ከእስር ሲለቀቅ ለቤተሰቡም ለማንም ሳያሳውቅ ወደ ሆስፒታል ያመራል። ጭኑ ላይ ያለውን ቆዳ ሐኪሞች በቀዶ ሕክምና እንዲያነሱት ከተደረገ በኋላ ወደ ጫማ ሰፊ ቤት በመውሰድ በቆዳው ነጠላ ጫማ እንዲሰራበት ያደርጋል። ከሰሞኑ በእናቱ ቤት በመገኘትም ይህንን ልዩ ስጦታ አበርክቷል። ሩናክ ለእናቱ ስጦታውን ሲያበረክት እንባው መቋጠር አልቻለም ነበር። ልጃቸው ለሰውነቱ ሲያሰስት ፍቅሩን የገለጸላቸው እናትም ስሜታቸውን መቋጠር ሲያቅታቸው ታይቷል። ሩናክን የመሰለ ልጅ ስላለኝ እጅግ በጣም ደስተኛ ነኝ። ልጄን ፈጣሪ ከክፉ ሁሉ ይጠብቅልኝ፣ ህይወቱን ሁሉ ከችግር የራቀና በደስታ የተሞላ እንዲሆንልኝ እመኝለታለሁ ሲሉም ተናግረዋል። ቤተሰቦቻችን ወደ ገነት መውጫ መሰላሎች ናቸው የሚለው ሩናክ ድርጊቱን የሚናገረው በብዙ ቢሆንም በአጭሩ አገላለጽ መልእክቱን አስተላልፏል። ወላጆቻችን ወደ ገነት መግቢያዎቻችን ናቸው። አባት መሰላል ሲሆን እናት ደግሞ መሰላሉን የምንወጣባትና ገነት የምትደርሰናት ብለዋል። የህንዳዊ ጎልማሳ ድርጊት ልጆቻቸውን ብዙ ዋጋ ከፍለው ላሳደጉ እናቶች ምንም መሰሰት እንደማይገባ አሳይተዋል በሚል በርካቶች በማህበራዊ ሚዲያ እያገሩት ይገኛሉ። ተመልካቾቻችን፣ ለምሽቱ ያዝናቸው ዜናዎቻችን እነዚህን ይመስሉ ነበር። ዜናውን ወደ እናንተ በማድረስ እኔ መቅደስ ጌቱ አብሬያችሁ ቆየው። ከቀሪ የጎ ቴሌቪዥን ፕሮግራሞች ጋር መልካም ምሽት።